ሰላም እንደሰንብታችኋል የተወደዳችሁ ተመልካቾች ለዛሬ ደግሞ ከስትሪንግስ ኦፍ ማቴሪያልስ አንድ ተጨማሪ ፕሮብለም ይዤ መጥቻለሁ አብረን እንሰራለን ጥያቄው እንዲህ ይላል ዲዛይን ኦፍ ፒን ቦልት ኮኔክሽን ነው a hinge steel connection consisting of three bed straps and a bolt is subjected to a tensile force fd 100 kN design load design the steel bolt by choosing the appropriate diameter considering an allowable shearing stress of to allowable 3.6 kN per centimeter square steel 8.8 ይለናል ማለት ነው ኦኬ ሶ እዚህ ጋር ስዕሉ ላይ እንደምትመለከቱት ቦልቱ እዚህ ጋር ነው ያለው ይሄኛው ማለት ነው ቨርቲካሊ እንደዚህ ያለው ማለት ነው ከዛ እንደዚህ ሶስቱን መምበሮችን ነው ኮኔክት ያደረገ ያለው ሶ ኤፍ ፎርስ አፕላይ ተደርጓል ቴንሽን ማለት ነው ለመምበሮቹ ቴንሽን ነው ለቦልቱ ግን ያው ሽር ነው የሚሆነው ማለት ነው ፐርፐንዲኩላር ቱ ዘ ሊንግ ኦፍ ዘ ቦልት ስለሆነ ማለት ነው ሶ ኤፍ አማውንት ተሰጥቶናል 100 ኪሎ ኒውተን ነው ይሄ ግን ዲዛይን ሎድ ነው ዛት ኢዝ ምን ማለት ነው ፋክተር ተደርጓል ማለት ነው ዘ አፕላይድ ሎድ በፋክተር ኦፍ ሴፍቲ ተባዝቶ የመጣ ነው ማለት ነው ሌላ ፋክተር ኦፍ ሴፍቲ አይፈልግም ኦልሬዲ ዲዛይን ሎድ መሆኑ ተነግሮናል ኤፍ ዲ ነው ፋክተር ኦፍ ሴፍቲን የጨመረ አማውንት ነው ማለት ነው ሶ የተጠየቅ ነው ምንድነው ዲዛይን እናደርገው ነው ይሄኛውን ቦልት ዲዛይን እናደርግ that is to determine the cross sectional area or diameter of the bolt ማለት ነው specifically diameter of the bolt እንድናውቅ ነው የተጠየቀ ነው ይሄኛውን 100 ኪሎ ኒውተን ፎርስ አማካኝነት ቦልት ላይ የሚፈጠረውን ሺር ፎርስ ሺር ስትረስ ሬዚስ ማድረግ እንዲችል ማለት ነው እዚህ ጋር እንደምንመለከተው አሁን ደብል ሺር ሰርፌስ ነው ያለው አንደኛው ይሄ መንበርና ይሄ መንበር ሁለቱ ሲገናኙ ያው ቦልቱ በሁለቱ መካከለ አልፏል እዚህ ጋር አንድ ሺሪንግ ሰርፌስ አለ ማለት ነው አንድ ሺር ሰርፌስ አለ ለግና ደግሞ ይሄ መካከለኛውና የታችኛው መንበር ደግሞ ሲገናኙ እዚህ ላይ ሌላ ሺር ሰርፌስ አለ ማለት ነው ስለዚህ ይሄ ቦልት በሁለት ሰርፌሶች ነው ይሄኛውን በኤፍ አማካይነት የሚፈጠረውን ስትረስ ሬዚስ ያደረገ ያለው ማለት ነው ሶ ዩ ሃቭ ቱ ኮንሲደር ዚስ ዋን ኦኬ ሌት አስ ኮንሲደር ምንድነው ማድረግ ያለብን አሁን ዘን ሌት አስ ካልኩሌት ዘ ሺር ስትረስ ፎርስ ኦቨር ኤሪያ ነው እንደምናውቀው አፕላይድ ፎርስ ኤፍ ተሰጥቶናል ኤሪያው ግን አሁን ሁለት ኮንታክት ሰርፌስ ስላለው ኦር ሺር ፕሌን ስላለው እዚህ ጋር አንድ ኮንታክት አለው እዚህ ጋር ሌላ ኮንታክት አለው ነገር ግን ያው ቲክነስ ኦፍ ዘ ቦልቱ ስራውት ዘ ክሮስ ሴክሽን ስራውት ዘ ሊንግስ ስለማይለያይ ተመሳሳይ ኤሪያ ነው ማለት ስለዚህ ኤሪያ ኤ ብንለው ይሄኛው ፎርስ ሬዚስት የሚያደርጉ የቦልቱ ኤሪያዎች ሁለት ናቸው ማለት ነው እዚህ ጋርና እዚህ ጋር ሶ እያንዳንዱ ሴክሽን ላይ ግማሽ ግማሽ ኢፌክት ነው የሚደርሰው ማለት ነው ይሄኛው ሴክሽን ሙሉ ኤፍን አይሸከምም ግማሹ ነው የሚሸከመው ለምን ግማሹ ይሄ ሰርፌስ ስለሚያግዘው ማለት ነው that is to mean the force is going to be divided two areas ማለት ነው two times areas or the applied አንዷ cross section ላይ apply የሚደረገው force ማን ነው f over 2 ነው ማለት ነው f over 2 ነው ማለት ነው እዚህ ጋር ማየት ትችላላችሁ just this is a bolt and this is the area and this is the area so force f apply ሲደረግ half of the force is resisted by this area and half of the force is resisted by this area ስለዚህ shear stress ማለት either the force divided by two areas ማለት ነው ይሄን force resist የሚያደርጉት ይሄና ይሄኛው ሁለት areaዎች ናቸው ማለት ነው ስለዚህ f over 2a ወይም ደግሞ እያንዳንዱ area ላይ የሚመጣው force f over 2 ነው እንልና ከዛ ለኤ እናካፍለዋለን በሁለቱም አካሄድ እኩል ነው fd over 2a ነው የሚመጣው በሁለቱም አካሄድ ማለት ነው so the basic thing is the applied force is resisted by two cross sectional areas of the bolt as you see here and then ለቱ ኤሪያ መካፈል መቻል አለበት ማለት ነው f over 2a ኦኬ ስለዚህ በዚህ መሰረት ምን ማድረግ እንችላለን the shear stress is just the limiting ተሰጥቶናል maximum allowable 33.6 ነው allowable ተሰጥቶናል applied force 100 kN ተሰጥቶናል so the maximum allowable ብናካፍለው but it is 2 times f over 2 times a ነው ለዛ ብናካፍለው 1.49 ሴንቲሜትር ስኩዌር ይመጣል ማለት ነው። ስለዚህ ምን ማለት ነው? the area applied area of the bolt ማለት ነው area of the bolt should never be less than 1.49 ሴንቲሜትር ስኩዌር ከዚህ መብለጥ መቻል አለበት። ይሄ 100ውን በሁለት ክሮስ ሴክሽናል ኤሪያው ሬዚስት እንዲያደርገው ማለት ነው።
apply ettirdiğimiz design loads and meto kilonewton tension forcen resistim ağrı geçilal matem lo boltu shear no la member uçugun tension forcen olduğu melekos lazı shear stressun kasalasas olsun net 10 kilonewton per centimeter square indivel yani da area la mimet o kaz indivel la madrak minimum area of the bolt should be 1.49 centimeter square and minimum diameter of the bolt should be 14 mm ማለት ነው በዚህ መሰረት አግኝተናል ማለት ነው በቀጣይ ደግሞ ሌላ ቪዲዮ ይዤ ቀርባለሁ ቻናሉን ሌሎች እንዲመለከቱ እንድታደርጉ ጋብዛችኋለሁ ደህና ዋሉ